የአምላካችን የእግዚአብሔር ስም ብሩክ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ገባ ገባ ማለት የምትችሉ ገባ ማለት ትችላላችሁ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሰላም ይፋ፣ ሰላም ተሜ፣ ሰላም የወንድማችን የፓስተር ዮሐንስን ሐዋርያው ዮሐንስን መዝሙር ሰምተን ወደ ቃሉ እንሄዳለን። እግዚአብሔርን ተናገሩነቱን ሰላም ላንተ ይሁን። ሃሌሉያ ሃሌሉያ። ሰለሞን ሰላም ላንተ ይሁን። ገባ ገባ ወደ ሌሎቹ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። ሃሌሉያ ሃሌሉያ። ሃሌሉያ
ገባ ገባ በሉ ገባ ገባ እንድትሉ ጋብዛችኋለሁ። ወንድሞችና እህቶች በክርስቶስ ደም ተዋጃችሁ። ገናም በክርስቶስ ደም የምትዋጁት ወገኖች ሁሉ እንድትመጡ እንጋብዛችኋለን። ኢየሱስ አዳኝ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ገዳ ሰላም ላንተ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Hallelujah. ያምላካችን የእግዚአብሔር ስም ብሩክ ይሁን። ወገኖች በእግዚአብሔር የተወደዳችሁ የእግዚአብሔር ቤተሰዎች ሰላም ለእናንተ ይሁን። ወንድማችንን እግዚአብሔር አብስቶ ይባርከው። ከዚህ የበለጠ ያምልኮ መንፈስ እግዚአብሔር እንዲሰጠው ምኞታችንና ጸሎታችን ይሁን። ክብር ለእግዚአብሔር ይሁን። ዛሬ የምናየው የመጽሐፍ ቅዱስ ክፍል የሚገኘው በትንቢተ ኢሳያስ ምዕራፍ 43 ቁጥር 18 እና 19 ላይ ያለው ነው የምናየው። የፊተኛውን ነገር አታስተውሉ፣ የጥንቱን ነገር አታስቡ። እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ ይላል። ክብር ለእግዚአብሔር ይሁን። ያምላካችን የእግዚአብሔር ስም ብሩክ ይሁን።
ክብር ለእግዚአብሔር ይሁን። እግዚአብሔር እንድናገረን እንጸልያለን። አምላካችን እግዚአብሔር ሆይ በኢየሱስ ክርስቶስ ስም ተናገረን። ለሰሚውም ለተናጋሪም የሚያስፈልግ ያንተ ጸጋ በኢየሱስ ስም እንድትሰጥ እጸልያለሁ። ጸጋን በመስጠት የማትጸጸት፣ ቅባትን በመስጠት የማትጸጸት፣ ቃልን ባለማሰማት የማትጸጸት፣ ሁልጊዜ ቃልን የምትሰጥ የሰማይ አምላክ እግዚአብሔር ሆይ በኢየሱስ ስም ተመስገን። አንተ ለእኛ ልዩ ነህ። መድኃኒታችን እግዚአብሔር ሆይ ተናገረን። ቃል ይናገር፣ መንፈስ ይናገር፣ ጸጋ ይናገር። ክፉ በኢየሱስ ስም ተመታዩን። ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጠን። በእያንዳንዳችን ትዩ ሰማያት እንዲከፈቱ ጸልያለሁ። ሰማያት በእኛ አንጻር ይከፈቱ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር የተመሰገነ ይሁን። እግዚአብሔር ሆይ አንተ ብቻ ተናገረን። ምስጋና ዙፋንክን ክበበው። ከክብር ወደ ክብር ለውጠን። አይተን የማናውቀውን ታላቅና ያደኛ ነገርን አሳየን። በኢየሱስ ክርስቶስ ጌታ ስም አሜን። ክብር ለእግዚአብሔር ይሁን። ኢሳያስ 43 ቁጥር 18 እና 19 ላይ ምን ይላል? የፊተኛውን ነገር አታስተውሉ፣ የጥንቱን ነገር አታስቡ የሚለው ነው። ሪሱ ምንድን ነው? የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። ክብር ለእግዚአብሔር ይሁን። በዚህ ስፍራ ላይ ኢሳያስ ሲናገር ምን ይላል? የፊተኛውን ነገር አታስተውሉ። የፊተኛውን ነገር፣ ያለፈውን ነገር አታስተውሉ እያለ ነው። ያለፈ ጥሩ ነገር ሊሆን ይችላል፣ መጥፎ ነገርም ሊሆን ይችላል። እሱን አታስተውሉ ብሎ ይናገራል። የጥንቱንም ነገር አታስቡ ይላል። ኦኬ አሌክስ ጀስት አም ጀስት ስፒኪንግ አባውት ዘ ፕሮፌት አይዛያ ቻፕተር 43 ቨርስ 18-19 It says, God says about, don't remember the last things, don't remember the last issues, because God needs new things, because new things will be happened, therefore, there is no need of remembering the past events or past things. The past events could be either bad or good. That is why I'm speaking. This is the title. Therefore, in whatever situation, we have to run for the new things. Please forget the past things. Now, I want everybody to forget each and every things up to now, then open your mind to get new ideas from God. God is God. God can make a difference. Hallelujah. የፊተኛውን ነገር አታስሉ፣ የጥንቱን ነገር አታስቡ አለ። Forget about the past event. እግዚአብሔር ለምን ነው እንደዚህ ብሎ የምናገረው? እነሆ አዲስ ነገርን አደርጋለሁ አለ። እኔ በጣም የሚገርመኝ እግዚአብሔር ምንም በማድረግ ደስ ይላል? አዲስ ነገርን። God will do new things. አዲስ ነገርን አደርጋለሁ አለ። እነሆ አዲስ ነገርን አደርጋለሁ አለ። እርሱ ምን አለ? አሁን ይበቅላል አለ። The new thing which God will make is emerging right now. Just I'm going to not speaking the future event, but the new thing will resume right now. እርሱም አሁን ይበቅላል አለ። እግዚአብሔር የጥንቱን ነገር አታስተውሉ፣
የፊተኛውን ነገር አታስተውሉ የጥንቱን ነገር አታስቡ ብሎ ለምን እንደዚህ ብሎ ተናገረው? ጥሩ ነገር ስላለ ነው፣ መልካም ነገር ስላለ ነው። ምንምል እርሱም አሁን ይበቅላል አለ። እርሱም አሁን ይበቅላል። ክብር ለእግዚአብሔር ይሁን። እርሱም አሁን ይበቅላል አለ። ብዙ ነገር የምናስባቸው ነገሮች አሉ። ፓስት ኢቨንትስ እግዚአብሔር አዲስ ነገርን በማድረግ የታወቀ አምላክ ነው። በዙፋኑ ላይ የተቀመጠው ይላል በራእይ ላይ። በራእይ መጽሐፍ ራሱ እንኳን ተደግሟል። በዙፋኑ ላይ የተቀመጠው በጉ እንደዚህ አለ፣ ሁሉን ነገር አዲስ አደርጋለሁ አለ። ክብር ለእግዚአብሔር ይሁን። ለካ አዲስ ነገር ማድረግ በእግዚአብሔር ዘንድ የተወደደ ነገር ነው። ሁልጊዜ የአሮጌ ማንነት እግዚአብሔር ከኛ አይፈልግም። አሮጌ ማንነት፣ አሮጌ ሐሳብ፣ ደካማ ሃይማኖት፣ ደካማ እምነት፣ የደከመ ሐሳብ ዝም ብሎ እግዚአብሔር በር እንደነሲ አምንም። እግዚአብሔር ድግግሞሽን እግዚአብሔር አምንም። ሁልጊዜ መድገም የአይዛብ ባህሪ ነው። እንደ አይዛብ አትደግሙ ይላል። ደጋግሞ ደጋግሞ ርንደነስን እግዚአብሔር አይፈልግም። ከእኛ በለጠ እግዚአብሔር ይሰለቻል ማለት ነው። እኛ ግን ትናንትና ብዛንን 2015 እዛውነን፣ 2016 እዛውነን፣ 2018 እዛውነን፣ ሁልጊዜ እዛውነን። እግዚአብሔር ግን በዚህ ስፍራ ላይ ይህንን ቃል የተናገረው ስፍራ እንድንቀይር ነው። God wants everybody to change his position. ስፍራችን እንድንለውጥ፣ ሐሳባችን እንድንለውጥ እግዚአብሔር ፈልጓል። ስለዚህ ምን ብሎ ተናገረ? የጥንቱን ነገር አታስተውሉ፣ የጥንቱን ነገር አታስተውሉ አለ። የፊተኛውን ነገርም አታስቡ አለ። ምን አለ እግዚአብሔር? አታስተውሉ አለ፣ አታስቡ አለ። ለምን ሲባል እነሆ አዲስ ነገርን አደርጋለሁ አለ። ተበለ እግዚአብሔር ይሁን። እግዚአብሔር ዛሬ እስከ ዛሬስ ለውጥ ላይ መጣ ይችላል። በሁሉም ነገር ላይ ለውጥ ላይ መጣ ይችላል። ባስቸገረን ነገር ላይ ለውጥ ላይ መጣ ይችላል። እግዚአብሔር ግን ቃል አለው። ሃሌሉያ። እነሆ አዲስ ነገርን አደርጋለሁ አለ። እርሱም አሁን ይበቅላል አለ። ተበለ እግዚአብሔር ይሁን። እግዚአብሔር በሕይወታቸው የሚያደርገው አዲስ ነገር አሁን ነው የሚበቅለው። ክብር ለእግዚአብሔር ይሁን። በእምነት ይሆናል። ለምንቀበሉት ሁሉ ይህ ቃል ይሰራል። ክብር ለእግዚአብሔር ይሁን። በሕይወቴ እግዚአብሔር አዲስ ነገር ሊያደርግ ምን አለ? የጥንቱን ነገር አታስተውሉ አለ። የጥንቱን ነገር አታስቡ አለ። የፊተኛውን ነገር አታስተውል አለ። የፊተኛ ሕይወት ታሪክን አታስተውል። የጥንቱን ነገር አታስተውል። ትናንት በኃጢአት የወደቅክበትን ታሪክ አታስተውል። የትናንትናውን ታሪክ ተውላል። እግዚአብሔር የትናንትናውን ሐሳብን የትናንትናውን ሽንፈትን አትመልከት እያለ ነው እግዚአብሔር። የትናንትናን እንኳ ብርታትን አትመልከት እያለ ነው እግዚአብሔር። ምን እያለ ነው? አዲስ ነገር አደርጋለሁ አለ። ክብር ለእግዚአብሔር ይሁን። እኛ ሁልጊዜ አንዳንድ ነገሮችን አንድ አይነት ምግብ መብላት ይሰለቸናል። ለካ እግዚአብሔር ከኛ በለጠ ይሰለቻል ማለት ነው። እነሆ አዲስ ነገርን አደርጋለሁ አለ። እርሱም አሁን ይበቅላል። ክብር ለእግዚአብሔር ይሁን። ካመንክ ይሆናል። ክብር ለእግዚአብሔር ይሁን። አዲስ ነገር፣ አዲስ ነገር። የምትሰሙት ሰዎች በሙሉ እነግራችኋለሁ፣ እግዚአብሔር በሕይወታችሁ አዲስ ነገር ሊያደርግ ነው። ቃሉን ከሰማችሁ በኋላ ከተቀበላችሁ በኋላ በእምነት የእግዚአብሔር ቃል በሕይወታችሁ ይሰራል። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ቅን ነው ይላል። ስራውም ሁሉ በእምነት ነው ይላል። እግዚአብሔር የሚያደርገው አዲስ ነገር ነገ የሚሰራ ሳይሆን ከነገ ወዲያ የሚሰራ ሳይሆን አሁን ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የነገ አምላክ ብቻ አይደለም፣ የአሁንም አምላክ ነው። ብዙውን ጊዜ ሰዎች ታሪክን በማውራት የታወቁ ናቸው። የአብርሃም ታሪክ፣ የይስሐቅ ታሪክ፣ የያዕቆብ ታሪክ። ግን ከእነሱ ትምህርት እንወስዳለን።
ሁልጊዜ ግን የጥንቱን ነገር እንድናስተውል የጥንቱን ነገር ብቻ እንድናስብ እግዚአብሔር አይፈቅድም። ለኢሳይያስ ራሱ እንደዚህ ብሎ ተናገረ፣ የፊተኛውን ነገር አታስተውሉ አለ፣ የጥንቱንም ነገር አታስተውሉ፣ የጥንቱንም ነገር አታስቡ አለ። እነሆ አዲስ ነገርን አደርጋለሁ አለ። ክብር ለእግዚአብሔር። አዲስ ነገርን እግዚአብሔር በሕይወታችሁ አዲስ ነገር ሊያደርግ ነው። እግዚአብሔር የትናንትና አምላክ ብቻ አይደለም። እግዚአብሔር የጥንት አምላክ ብቻ አይደለም። አንዳንድ ሰዎች እንደ ጴንጤማ ከክርስትና ድሮ ቀረ ይላሉ። ክርስትና ድሮ ቀረ ይላሉ። አቤት ክርስትና እያሉ የአሁኑን ዘመን ለማጣጣል ብዙ ቃል ይጠቀማሉ። ክርስትና ድሮ ቀረ፣ ዝማሬ ድሮ ቀረ፣ አምልኮ ድሮ ቀረ እያሉ ነበር። በአብርሃም በይስሐቅ ዘመን ይላሉ። አንዳንዶች ደግሞ በጣም በድፍረት መንፈስ ቅዱስ ሙላት ከሐዋርያት ዘመን በኋላ መንፈስ ቅዱስ አልወረደም የሚሉም አሉ። እነሱም ብዙ ናቸው። አያሌ ሰዎች እንደዛ ብለው ያምናሉ። አሁንም እግዚአብሔር ይሰራል። የጥንቱን ነገር እንድናስተውል የጥንቱን ነገር እንድናሰላስል እግዚአብሔር አይፈልግም። አሮጌውን ነገር እንድናስወግድ እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። እግዚአብሔር አዲሱን ማንነት የአዳሚን ማንነት ብቻ እንድናስብ እግዚአብሔር አይፈልግም። አዲሱን ሰው እንመሰል። አዲሱን ሰው የእግዚአብሔር ቃል ስናገር ምን ይላል? ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አሮጌ ነገር አልፏልና ይላል። ዘመናችን የሚፈራ ማለት ነው። አሮጌ ነገር እየተናገር ዘመናችን በከንቱ እንዳልቅ፣ የእስራኤል ሕዝብ ዘመናቸው በከንቱ አለቀ ይላል። በችኮላ አለቀ ይላል። እንደ እግዚአብሔር ሐሳብና ፍቃድ ቀናቸው ሳይጠቀም ቀናቸው ከንቱ ሆነ። መቼም ቢሆን ሰው እንደ እግዚአብሔር ሐሳብና ፍቃድ ቀኑን ካልተጠቀመ ቀኑ ከንቱ ነው የሚሆነው። የጥንቱን ነገር አታስተውሉ፣ የጥንቱን ነገር አታስቡ፣ የፊተኛውን ነገር አታስተውሉ ብሎ እግዚአብሔር ይናገራል። እነሆ አዲስ ነገርን ያደርጋለሁ አለ፣ እርሱም አሁን ይበቅላል። ክብር ለእግዚአብሔር ይሁን። ሁልጊዜ በአሮጌ አቆማዳ አዲስ አቆማዳ ነው የሚያስፈልገን። አዲስ ልብ ዳዊት ራሱ ሲናገር ንጹህ ልብን ፍጠርልኝ አለ። በትናንትና ማንነት መመላለስ እንፈልጋለን። ዛሬ ግን በአዲስ ማንነት እንድንመላለስ እግዚአብሔር ይፈልጋል። ቢ ኢን ኒው ሃርት። ክብር ለእግዚአብሔር ይሁን። አዲስ አእምሮን እግዚአብሔር ይፈልጋል። አዲስ መንፈስን እግዚአብሔር ይፈልጋል። እግዚአብሔር ሕይወታችሁን ሊያድስ ይመጣል። ክብር ለእግዚአብሔር ይሁን። አዲስ ነገርን ያደርጋለሁ ብሎ እርሱን አሁን ይበቅላል አለ። እናንተም አታውቁት ምን ያለ እናንተም ታውቃላችሁ ማለት ነው። መጽሐፍ ቅዱስ ላይ እንደዚህ ብሎ ሲናገር በምድረ በዳ መንገድን። ሃሌሉያ! አዲስ ነገሩ ምንድን ነው? በምድረ በዳ መንገድን አደርጋለሁ እያለ ነው እግዚአብሔር። ዛሬ የምድረ በዳ መንገድ ተጓዞች፣ ጥሩ ነገር እያለ በምድረ በዳ መንገድ የምትጓዙ ሰዎች እነግራችኋለሁ፣ በምድረ በዳችሁ ላይ እግዚአብሔር መንገድን ያደርጋል። ክብር ለእግዚአብሔር ይሁን። ሁሉን አዲስ የሚያደርግ እግዚአብሔር ምድረ በዳችሁ ላይ መንገድን ያደርጋል። በምድረ በዳ መንገድ ይሆናል። ሰው በምድረ በዳ ምን ይሆናል? በተፈጥሮ ወይም ስናቅ ማለት ነው ብሎጂካሊ ይቅበዘበዛል፣ ችግር አለ። ግን የእግዚአብሔር ቃል በዚህ ስፍራ ስነግር ምን ይላል? ይህ አዲስ ነገር ይላል እግዚአብሔር፣ በምድረ በዳ መንገድን አደርጋለሁ እያለ ነው። በአንተ ምድረ በዳ እግዚአብሔር መንገድን ያደርጋል። በአንቺ ምድረ በዳ እግዚአብሔር መንገድን ያደርጋል።
ክብር ለእግዚአብሔር ይሁን። እግዚአብሔር አዲስ ነገር ሲያደርግ በምድረ በዳ እንኳን ስትጓዝ ምድረ በዳን እግዚአብሔር ያለመልማል። በምድረ በዳ መንገድ ይሆናል። ይህ አዲስ ነገር ምንድን ነው? በአንተ ምድረ በዳ እግዚአብሔር መንገድን ያደርጋል። ሃሌሉያ! በበረሃም ወንዞችን አደርጋለሁ ይላል። በበረሃ በረሃ ማለት ውሃ የሌለበት ነው። ጥም ያለበት ቦታ፣ ኃይለኛ ፀሐይ ሩር ያለበት ቦታ ማለት ነው። ሰማይናን ምድርን የሚያቃጥል ፀሐይ ያለበት ማለት ነው። ምንም የሌለበት የውሃ ምንጭ ያለበት ማለት ነው። እግዚአብሔር ግን አዲስ ነገር አደርጋለሁ ብሎ የምናገረው ማለት ነው። በምድረ በዳ ወንዞችን አደርጋለሁ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ያደርጋል። ዛሬ በምድረ በዳ እግዚአብሔር ወንዞችን ያደርጋል። በረሃ ነው በምትለው፣ ከእንግዲህ በኋላ አይሆንም በምትለው ላይ እግዚአብሔር ቃልን ይናገራል። እግዚአብሔር ወንዞችን ያደርጋል። ከአለት ውስጥ ውሃ ይፈልቃል። ክብር ለእግዚአብሔር ይሁን። ቃል ተብሏል። ቃል ተነግሯል። ሃሌሉያ! ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አዲስ ነገርን ያደርጋል እግዚአብሔር። በትናንትና ብቻ አናሸበሽብም። በትናንትና አገልግሎት አንኖርም። በትናንትና ማነት አንኖርም። በትናንትና ሃሌሉያ አንኖራ። ዛሬም አዲስ ነገር አለው እግዚአብሔር። ከአሮጌ ማንነት እንውጣ፣ ከአሮጌ አገልግሎት እንውጣ። ዛሬም እግዚአብሔር አዲስ ነገር አለው። ክብር ለእግዚአብሔር ይሁን። በምድረ በዳ መንገድን በበረሃም ወንዞችን የሚያደርግ እግዚአብሔር አዲስ ነገርን አደርጋለሁ አለ። በዙፋኑ ላይ የተቀመጠው እግዚአብሔር ሁሉን ነገር አዲስ አደርጋለሁ አለ። ክብር ለእግዚአብሔር ይሁን። ዛሬ እግዚአብሔር ሕይወትን አዲስ ያደርጋል። ምድረ በዳ የሚመስል ሕይወትን እግዚአብሔር አዲስ ያደርጋል። የነገሮች ምድረ በዳ ብቻ አይደለም፣ ምድረ በዳ የሆነው ሕይወትን እግዚአብሔር አዲስ ያደርጋል። ምድረ በዳ የሆነው በረሃ የሆነውን ሕይወትን እግዚአብሔር የመልካም ነገር ማፍለቂያ ያደርጋል። ይህ በእግዚአብሔር ዘንድ አዲስ ነገር ነው። ክብር ለእግዚአብሔር ይሁን። የማይሆን መሆን ስጀምር እግዚአብሔር በሕይወቴ አዲስ ነገርን የጀመረ መሆኑን አትዝንጋ። ክብር ለእግዚአብሔር ይሁን። እግዚአብሔር ታሪክን ይቀይራል። እግዚአብሔር አዲስ ነገርን ያደርጋል። ምድረ በዳ የሆነ ሕይወትን እግዚአብሔር ያለመልማል። ምድረ በዳን በማለምለም የምታወቀው እግዚአብሔር ነው። ምድረ በዳን እግዚአብሔር እንደ ኤደን ገነት ያደርጋል። ምድረ በዳና ደረቁ ምድር ደስ ይላቸዋል። በረሃውም ሐሴት ያደርጋል። እንደ ሳሮን ይሆናል፣ እንደ ጽጌረዳም ይሆናል ይላል። የሳሮን ክብር ይሰጠዋል ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር በሕይወት እየተናገረ ነው። በትናንትና ማንነት መኖር አበቃ። ከእንግዲህ በኋላ ምድረ በዳ የሆነ ሕይወት የወንዝ ማፍለቂያ ይሆናል። ጌታ ኢየሱስ ክርስቶስን ያልተቀበላችሁ ደግሞ እነግራችኋለሁ። ቃሉ ስናገር እንደዚህ ይላል፣ በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል ይላል። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ይላል። በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል ይላል። በክርስቶስ ኢየሱስ የሚያምኑ ሰዎች የማቋርጥ የሕይወት ውሃ ምንጭ ከሆዳቸው ይፈልቃል። ወደ ዘላለም ሕይወት የሚወስድ ሃሌሉያ፣ ወደ ዘላለም መንግሥት የሚወስድ የእኛ ቤት፣ ወደ ዘላለም ቤታችን እንሄዳለን። ክብር ለእግዚአብሔር ይሁን። የዘላለም ቤታችን ያለው በሰማይ ሰማያት ላይ ነው። እግዚአብሔር በእግዚአብሔር ቀኝ የተቀመጠው የበጉ ዙፋን ሁሉን ነገር አዲስ ያደርጋል። ስፍራችን እዚህ አይደለም።
ስፍራችን ሰማያዊ ነው። መንፈሳዊ ስፍራ ነው። እግዚአብሔር ስፍራችን ስፍራን አዘጋጅቶልናል። የእግዚአብሔር ልጅ የናዝረቱ ኢየሱስ ስፍራን ሊያዘጋጅልን ሄደዋል። እሱም በሰማያት ነው። ክብር ለእግዚአብሔር ይሁን። ምንም እንኳ እንደ ሰው ልማድ በምድር ብንመላለስም አድራሻችን ሰማያዊ ነው። መንግስታችን የእግዚአብሔር መንግስት ነው። በእግዚአብሔር መንግስት ደግሞ አዲስ ነገር ይሆናል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። በእግዚአብሔር መንግስት ውስጥ በትናንትና ማንነት መኖር አበቃ። ስለዚህ እግዚአብሔር ምን ብሎ ይናገራል? የጥንቱን ነገር አታስተውሉ፣ የፊተኛውን ነገር አታስቡም። እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ ይላል የሰራዊት ጌታ እግዚአብሔር። ክብር ለእግዚአብሔር ይሁን። ይህንን በሕይወቴ ላይ እናገራለሁ። ምድረ በዳ በሆነ ሕይወቴ ላይ እናገራለሁ። በረሃ በሆነ ሕይወቴ ላይ እናገራለሁ። እግዚአብሔር ድንቅና ታምራትን በሕይወቴ ያደርጋል። ከእንግዲህ በኋላ እንደ ለመለመ ገነት፣ እንደ ረካች ገነት ትሆናለህ። እግዚአብሔር በሕይወቴ አዲስ ነገርን ማፍለቅ ይጀምራል። ምክንያቱም ለእግዚአብሔር የምሳነው ነገር የለም። እግዚአብሔር እንደ ቃሉ ነው። እንደ ቃሉ የሚበረታ እግዚአብሔር ነው። እንደ ስሙ የሚበረታ፣ እንደ ቃሉ የሚበረታ እንደ እግዚአብሔር ያለ ማንም የለም። እነሆ አዲስ ሰማይና አዲስ ምድር ይፈጥራለሁ፣ የቀደሙትም አይታሰቡም፣ ወደ ልብም አይገቡም ይላል ሰራዊት ጌታ እግዚአብሔር ሲናገር በኢሳያስ ላይ መጨረሻ ላይ እግዚአብሔር እንደዚህ ብሎ ይናገራል። እነሆ አዲስ ሰማይና አዲስ ምድር። ለካ እግዚአብሔር አዲስ ሰማይና አዲስ ምድር ማድረግ የምችል አምላክ ነው። የምናመልከው አምላክ አዲስ ሰማይና አዲስ ምድርን የሚያደርግ አምላክ ነው። ክብር ለእግዚአብሔር ይሁን። ዛሬ አልለወጥ ያለውን ነገርን እግዚአብሔር አዲስ ነገር ያደርጋል። እግዚአብሔር ዛሬ በሕይወቴ አዲስ ነገርን ያደርጋል። ለኤርምያስ እግዚአብሔር ታስሮ እያለ ማለት ነው፣ በግዞት ቤት አደባባይ ታስሮ እያለ እንደዚህ አለ፣ ወደ እኔ ጩ ያለ ወደ እኔ ጩ እኔም እመልስልሃለሁ አለ። እኔም እመልስልሃለሁ፣ ወደ እኔ ጩ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገርን አደርጋለሁ አለ። ክብር ለእግዚአብሔር ይሁን። እግዚአብሔር በሕይወቴ ታላቅና ኃይለኛ ነገርን ያደርጋል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የአምላካችን እግዚአብሔር ስም ብሩክ ይሁን። የጥንቱን ነገር አታስተውሉ፣ የፊተኛውን ነገር አታስተውሉ፣ የጥንቱን ነገር አታስቡ፣ እነሆ አዲስ ነገርን ያደርጋለሁ፣ እርሱም አሁን ይበቅላል፣ እርሱም በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ ያለ እግዚአብሔር ሕይወታችሁን እንደዚህ ያደርጋል። ያላመናችሁ ሁሉ እግዚአብሔር ቃሉን ያደርጋል። ክብር ለእግዚአብሔር ይሁን። ፕሮግራሙን ጨርሻለሁ። በኢየሱስ ጌታ ስም አሜን።